ኦኬ ሰላም ናችሁ እንዴት ናችሁ? ባለፈው ፎሪየር ሲሪስ ዲፋይን አድርገናል ላይክ ኮንሰፕቱን በደንብ ማየት ባለብን መንገድ አይተናል ብዬ እገምታለሁ። ዛሬ ደግሞ ኤግዛምፕል እንስራበት፣ ምክንያቱም ኤግዛምፕል ስንሰራበት የሆነ ነገር ክሊር ያደርገዋል፣ ያልገባችሁ ነገር ክሊር ያደርገዋል ብዬ አስባለሁ። እና ይሄ ኤግዛምፕል አሁን ምንድነው የሚለን እዚህ ጋር ስኩዌር ዌቭ ነው የሰጠን እና ምንድነው የዚህን ስኩዌር ዌቭ ፎሪየር ሲሪሱን ፈልጉ ነው የተባለው። ከዛ በኋላ ኦብቴን ዘ አምፕሊቲዩድ ኤንድ ፌዝ ስፔክትረም የሚለው። ስለዚህ መጀመሪያ ፎሪየር ሲሪሱን ስንፈልግ በሁለት አይነት መንገድ መፈለግ ይቻላል ብዬ ነግራችኋለሁ። አንደኛው ምንድነው በትሪጎኖሜትሪክ ፎሪየር ኤክስፓንሽን አለ፣ ሁለተኛው ደግሞ አምፕሊቲዩድ ፌዝ ፎርም አለ። ስለዚህ በሁለቱ ፎርም ማስቀመጥ ይቻላል ነው የዚህ ፎሪየር ሲሪሱን ማለት ነው። ስለዚህ መጀመሪያ በምን እንስራ? በትሪጎኖሜትሪክ ፎሪየር ኤክስፓንሽን እንስራ። ኤክስፓንሽን እንስራ። ኦኬ ስለዚህ ምንድነው አሁን ባለፈው ስናወራ ኤፍ ኦፍ ቲ ወይም ደግሞ ፋንክሽናችንን በትሪጎኖሜትሪክ ፎሪየር ኤክስፓንሽን ማስቀመጫ የሆነ ፎርም አለ። ማለትም ምንድነው አሁን የዚህን ስኩዌር ዌቭ በትሪጎኖሜትሪክ ፎሪየር ኤክስፓንሽን አስቀምጡ ብንባል ኤፍ ኦፍ ቲ ኢዝ ኢኳልስ ቱ ኤ ኖት ሲደመር በሰሜሽን ፍሮም ኤን ኢዝ ኢኳልስ ቱ 1 ኢንፊኒቲቭ ኤኤን ኮስ ኦፍ ኤን ኦሜጋ ኖት ቲ ሲደመር ቢኤን ሳይን ኤን ኦሜጋ ኖት ቲ ይሆናል ማለት ነው። ስለዚህ በዚህ ፎርም ነው ማስቀመጥ ያለብን ማለት ነው። አጠቃላይ በትሪጎኖሜትሪክ ፎሪየር ኤክስፓንሽን ፎርም አስቀምጡ ስንባል በዚህ ፎርም ነው ማስቀመጥ ያለብን። ስለዚህ ከነዚህ ውስጥ አንኖን የሆኑት ቫሪያብሎች ኤ ኖት አለን፣ ኤኤን አለን፣ ቢኤን እነሱ ሶስቱ ማለትም ኤ ኖት፣ ኤኤን እና ቢኤን እነሱ ሶስቱ አንኖን ፋንክሽኖች ናቸው፣ አንኖን ቫሪያብሎች ናቸው። ስለዚህ እነሱ ሶስቱን ካገኘን በኋላ መተካት ነው፣ አለቀ፣ ሌላ ነገር የለውም። ስለዚህ አሁን እዚህ ጋር የዚህ ፔሪዱ ስንት ነው? 2 ነው። ምክንያቱም ፔሪዱ ማለት ከዚህ ከአንድ ከሆነች ፖይንት ትነሱና ትሄዳላችሁ ራሱን የሚደግምበት ፖይንት አለ። ለምሳሌ ከዚህ ተነስተን የሚያልቅበት ኤንዲንግ ፖይንቱ ድረስ እንሄዳለን። ከዛ በኋላ ሪፒት የሚደረግ ነገር ነው። ስለዚህ እስከ ኤንዲንግ ፖይንቱ ድረስ ያለው ታይም ፔሪድ ይባላል። ስለዚህ ከዚህ ተነሳ መጣ ሄድን እዚህ ጋር ከዚህ በኋላ ይሄ አሁን የመጣነው መንገድ መድገም ነው። ስለዚህ እዚህ ጋር ያልቃል። መነሻው እዚህ ጋር ነው፣ ኤንዲንጉ እዚህ ጋር ነው። ስለዚህ 2 ይሆናል። ከየት ከፈለጋችሁት ፖይንት መነሳት ትችላላችሁ። ከዚህ መነሳት ትችላላችሁ፣ ከዚህ መነሳት ትችላላችሁ፣ ከዚህ መነሳት ትችላላችሁ። ከፈለጋችሁት ፖይንት መነሳት ትችላላችሁ። ፔሪዱ ግን 2 ነው የሚለወጥ። የዚህ ስኩዌር ዌቭ ፔሪዱ 2 ነው። ስለዚህ ፔሪዱን ካገኘን አሁን ቀጥታ ኤፍ ኦፍ ቲን እንፈልግ። ማለትም እዚህ ጋር የተሰጠን ስኩዌር ዌቭ ነው። እኛ ግን ማስቀመጥ ያለብን በፋንክሽን ነው። ስለዚህ ይሄ ስኩዌር ዌቭ ሁለት አይነት ፋንክሽን ነው ፎንትን መልሳለሁ። ሁለት አይነት ሶሉሽን አለው። አንደኛው አንድ የሚሆንበትና ዜሮ የሚሆንበት። አንድ የሚሆነው ከየት እስከ የት ነው? ታይሙ በዜሮ እና በአንድ መሀል ሲሆን ምን ይሆናል? በዜሮ እና በአንድ ታይማችን ሲሆን ኤፍ ኦፍ ቲ አንድ ይሆናል። በአንድ እና በሁለት መሀል ደግሞ ሲሆን ኤፍ ኦፍ ቲያችን ዜሮ ነው። ስለዚህ አንድ የሚሆነው ታይማችን በዜሮ እና በአንድ መካከል ሲሆን ነው ማለት ነው። በዜሮ እና በአንድ መካከል ሆነ ማለት ታይማችን ኤፍ ኦፍ ቲያችን ዜሮ አንድ ይሆናል ማለት ነው። እሺ ታይማችን ደግሞ በአንድ እና በሁለት መካከል ሲሆን ደግሞ ኤፍ ኦፍ ቲያችን ስንት ይሆናል ማለት ነው? ዜሮ ይሆናል ማለት ነው። ስለዚህ ይሄን ካገኘን በኋላ ቀጥታ ኤ ኖትን ኤኤን እና ቢኤንን እንፈልግ። መጀመሪያ ኤ ኖት ይቀርማል። ኦኬ ኤ ኖት ማለት ፎርሙላው ምንድነው? ኤ ኖት ማለት 1/t ዘ ኢንተግሬሽን ፍሮም ቲ አፕ ቱ 0 ኤፍ ኦፍ ቲ ዲቲ። እሺ ኤ ኖት ማለት አሁን ቲ ያለችን ኤፍ ኦፍ ቲ አለ። ስለዚህ ቀጥታ መተካት ነው፣ ኢንተግሬት ማለት ነው። ቲ ስንት ነው? 2 ነው። ስለዚህ 1/2 ዘ ኢንተግሬሽን ፍሮም ቲ አፕ ቱ 0 ኤፍ ኦፍ ቲ ዲቲ። አሁን እዚህ ጋር ኢንተግሬት አድርጎ የተባለው ከ0 እስከ 2 ነው። ኢንተግሬት አድርጎ ብሎ ይጠይቅ ነው። እዚህ ጋር ግን ያለን ፋንክሽን ኤፍ ኦፍ ቲ ያለን ከ0 እስከ 1 እና ከ1 እስከ 2 ነው ቫልዩ ያለን እንጂ ከ0 እስከ 2 ሙሉ ወጥ የሆነ ቫልዩ የለም። ስለዚህ ምን ማድረግ እንችላለን? ይሄንን ዲኮምፖዝ አድርገን ነው ከ0 እስከ 2 ኢንተግሬት ማለት ከ0 እስከ 1 ያለው ኢንተግሬት ሲደመር ከ1 እስከ 2 ያለው ኢንተግሬት ነው ማለት ነው። ስለዚህ ኤ ኖታችን ይሆናል ማለት ነው 1/2 የጋራ ብናወጣ እዛ ኢንተግሬሽን ከ0 እስከ 1 ያለው ኢንተግሬት ሲደመር ከ1 እስከ 2 ያለውን ኢንተግሬት ይሆናል ማለት ነው። ስለዚህ ኤ ኖታችን ምን ይሆናል ማለት ነው? 1/2 ዘ ኢንተግሬሽን ከ0 እስከ 1 ከ0 እስከ 1 ኢንተግሬሽናችን ከ0 እስከ 1 ሲሆን ኤፍ ኦፍ ቲ 1 ይሆናል ማለት ነው። ስለዚህ 1 ዲቲ ሲደመር ከ2 እስከ 1 ደግሞ ኤፍ ኦፍ ቲያችን ስንት ነው? ከ2 እስከ 1 ታይማችን ከ2 እስከ 1 ሲሆን 0። ስለዚህ ከ1 እስከ 2 0 ዲቲ ይሆናል ማለት ነው። ስለዚህ ኤ ኖት ኢዝ ኢኳልስ ቱ 1/2 ኢንተግሬሽን ኦፍ 1 ምን ይሆናል ማለት ነው? ቲ ነው ማለት ነው ሪስፔክት ቱ ዲቲ ስለሆነ። ስለዚህ ቲ ከ1 እስከ 0 ሲደመር 0 ኢንተግሬሽኑ 0 ነው። ስለዚህ ኤ ኖታችን ማለት 1/2 አንድ ስንተካበት ያው
ይሄ ሲምፕል ኢንተግሬሽን ነው። ድሮ የምናውቀው ነው፣ ታች ክላስ የምናውቀው ስለሆነ ብዙም እንትን አያስፈልግም። ስለዚህ ከ1 እስከ 2 ሶሪ ከ1 እስከ 0 ስለሆነ አሁን አንድ መጀመሪያ ስተካ አንድ ይሆናል። ሲቀነስ 0 ደግሞ ስንተካለ ሲደመር የዛኛው 0 አለ። ስለዚህ ይሄ ማለት በአጠቃላይ ኤ ኖታችን ምን ይሆናል ማለት ነው 1/2 ይሆናል ማለት ነው። ስለዚህ ኤ ኖታችንን አገኘን ማለት ነው። ቀጣይ ምን እንፈልጋለን? ኤኤንን እና ቢኤንን እንፈልግ። ኦኬ ስለዚህ ምንም ብዙ የሚላይ ነገር የለውም። ኤኤን ማለት ምን ማለት ነው? ኤኤን ማለት 2/t ዘ ኢንተግሬሽን ፍሮም ቲ አፕ ቱ 0 ኤፍ ኦፍ ቲ ኮስ ኦፍ ኤን ኦሜጋ ኖት ቲ ይሆናል ማለት ነው። ምን ኤፍ ኦፍ ቲያችን ይሄ ይሆናል ማለት ነው። ኦኬ ኦኬ እንቀጥል አሁን። እሺ ስለዚህ አሁን ኤኤናችን ይሄን አገኘን አይደለ? ፎርሙላችን ይሄ ነው። ስለዚህ ኤኤን ማለት 2/t ስንት ነው? ፔሪዳችን 2 ነው። ዘ ኢንተግሬሽን ፍሮም ቲ አፕ ቱ ፔሪድ 2 ነው። ኤፍ ኦፍ ቲ ኮስ ኦፍ ኤን ኦሜጋ ኖት ቲ ዲቲ እዚህ ጋር ዲቲ ረስቻለሁ። ስለዚህ ኤኤናችን ምን ይሆናል? ይሄ በዚህ ጠፋ። አሁንም እንደቀደሙ ኤፍ ኦፍ ቲ ያለን ከ0 እስከ 1 እና ከ1 እስከ 2 የሆነ ቫልዩ ነው እንጂ ያለን ከ0 እስከ 2 የተሰጠን ቫልዩ የለም። ስለዚህ ምን እናደርጋለን ማለት እንደቀደሙ ኤ ኖትን ስንሰራ እንደተጠቀምነው ከ0 እስከ 1 ኤፍ ኦፍ ቲ ኮስ ኦፍ ኤን ኦሜጋ ኖት ቲ ዲቲ ሲደመር ከ1 እስከ 2 ኤፍ ኦፍ ቲ ኮስ ኦፍ ኤን ኦሜጋ ኖት ቲ ዲቲ ይሆናል ማለት ነው። አሁን እዚህ ጋር ኖት ፍሪኩዌንሲው ደብሊው ኖታችን ማግኘት እንችላለን። ደብሊው ኖት ማለት 2 ፓይ ፍሪኩዌንሲ ማለት ነው። በተዘዋዋሪ ደግሞ ፍሪኩዌንሲ ደግሞ ማለት 1/ሪሲፕሮካል ኦፍ ፔሪድ 1/ፔሪድ ይሆናል ማለት ነው። ስለዚህ ፍሪኩዌንሲያችን ምን ይሆናል? 1/, ፔሪዳችን ስንት ላይ መጣን? 2። ስለዚህ ፍሪኩዌንሲያችንን እናገኛለን። እዚህ ጋር መተን ፍሪኩዌንሲያችንን ስንተካ አንጉላር ፍሪኩዌንሲውን ማግኘት እንችላለን። 2 ፓይ ኤፋችን ስንት ነው? 1/2። ይሄ በዚህ ጠፋ። ስለዚህ አንጉላር ፍሪኩዌንሲያችን ምን ይሆናል ማለት ነው? ፓይ ይሆናል ማለት ነው። ስለዚህ ፓይ መጥቶ እዚህ ጋር ቀጥታ መተካት ነው። ስለዚህ ኤኤን ማለት ምን ይሆናል? ዘ ኢንተግሬሽን ከ1 እስከ 0 ከ1 እስከ 0 ሲሆን ኤፍ ኦፍ ቲያችን ታይማችን ከ1 እስከ 0 ሲሆን ኤፍ ኦፍ ቲ ቅድም ምንድን ነው ያለው? 1 ነው ያለው። ስለዚህ 1 ሲባዛ ኮስ ኦፍ ኤን ኦሜጋ ነው ስንት ነው? ፓይ ፓይ ቲ ዲቲ ሲደመር ከ2 ደግሞ እስከ 1 ከ2 እስከ 1 ደግሞ ሲሆን ታይማችን ከ1 እስከ 2 ሲሆን ኤፍ ኦፍ ቲያችን ምን ይሆናል ማለት ነው? 0 ይሆናል ማለት ነው። ስለዚህ 0 ኮስ ኦፍ ኤን ፓይ ቲ ዲቲ። ስለዚህ 0 ሲባዛ ኮስ 0 ነው። 0 ኢንተግሬት ስናደርገው 0 ነው። ስለዚህ ኤኤን ይቀረናል ማለት ነው። ይሄ ፓርቲ ይቀረናል ማለት ነው። ስለዚህ አሁን ከ0 እስከ 1 ኢንተግሬት እናደርጋለን። ኢንተግሬሽን ኦፍ ኮስ ምን ይሆናል? ሳይን ነው። ስለዚህ ሳይን ኦፍ ኤን ፓይ ቲ ኦቨር ኤን ፓይ ከስንት ከ1 እስከ ከ0 እስከ 1 ማለት ነው። ስለዚህ አሁን መጀመሪያ አንድን እንተካ። አንድን ስንተካ ምን ይሆናል? አንድን ስንተካ ሳይን ኤን ፓይ ኦቨር ኤን ፓይ ሲቀነስ አሁን ደግሞ 0 እንተካ ሳይን ኤን ፓይ ኢንቱ 0 ኦቨር ኤን ፓይ ይሆናል ማለት ይችላል። አንድ ነው ያለችው። ከዛ ኤናችን ምን ይሆናል ማለት ነው? ሳይን ኤን ፓይ ኦቨር ኤን ፓይ ሲቀነስ 0 ሳይን 0 ምክንያቱም ኤን ፓይ ሲባዛ 0 0 ነው። ስለዚህ ሳይን 0 ኦቨር ኤን ፓይ ይሆናል ማለት ነው። ኦኬ ይሄን ካልን በኋላ አሁን ምንድነው ኤን ፓይ የሚሆነው ሳይን ኤን ፓይ ምንድነው ቫልዩ ነው ኤክስ ዋይ ፕሌን መተን ነው። እዚህ ጋር ምን አለች? 0 አለች። እዚህ ጋር ፓይ ኦቨር 2 እዚህ ጋር ምን አለ? ፓይ አለ። እዚህ ጋር ማይነስ ፓይ ኦቨር 2 አለ ማለት ነው። ኮስ 0 ወይም ደግሞ እዚህ ጋር ቫልዩ እዚህ ላይ ከሆነ ኮሱ እዚህ ላይ ቫልዩ ከሆነ 1 እና ማይነስ 1 ማለት ነው። ኮስ 0 ሲሆን 1 ነው፣ ኮስ ፓይ ሲሆን ማይነስ 1 ነው። እዚህ ላይ ደግሞ ስንመጣ ሳይን ቫልዩ ነው ያለው ማለት ነው። ሳይን ፓይ ኦቨር 2 እና ሳይን ፓይ ኦቨር 2 ስንት ነው? ሳይን ፓይ ኦቨር 2 1 ነው። ሳይን ማይነስ ፓይ ኦቨር 2 ደግሞ ሲሆን ማይነስ 1 ይሆናል ማለት ነው። ሳይን ማይነስ ፓይ ኦቨር 2 ደግሞ ሲሆን ማይነስ 1 ይሆናል ማለት ነው። ስለዚህ ማለትም እዚህ ቫልዩ ላይ ኮስ ፓይ ኦቨር 2 እና ኮስ ማይነስ ፓይ ኦቨር 2 0 ነው ማለት ነው። በተዘዋዋሪ ደግሞ ሳይን 0 እና ሳይን ፓይ እዚህ ላይ ያለው ሳይን ቫልዩ ደግሞ 0 ነው። የተጠየቅነው ምንድነው? ሳይን ኤን ፓይ የተባለው ሳይን ኤን ፓይ ማለት ኤን 1 2 3 ሲሆን ምንድነው? ኤን 1 ሲሆን ሳይን ፓይ ይሆናል እዚህ ጋር ማለት ኤን 2 ሲሆን ደግሞ ሳይን 2 ፓይ ይሆናል እዚህ ጋር ይሆናል። ስለዚህ ይሄ ኤን የፈለገ በተለዋውጦ እስከ ኢንፊኒቲ ብትሄዱ እዚህ ጋር ወይም እዚህ ጋር ያለው ቫልዩ ነው። ሳይን ደግሞ እዚህ ጋር እና እዚህ ጋር 0 ነው። ስለዚህ ይሄ ቫልዩም 0 ነው፣ ሳይን 0ም 0 ነው። ምክንያቱም ሳይን 0 ማለት 0 ነው። ስለዚህ ይሄናችን ምን ይሆናል ማለት ነው? 0 ይሆናል ማለት ነው። ቀጣይ ምን ቀረን? ቢኤን ቀረን ማለት ነው። ቢኤንም እንደዛው ፎርሙላው የሚለየው እዛ ላይ ኮስ ነው፣ እዚህ ላይ ሳይን አለ ማለት ነው። ቲ 0 ኤፍ ኦፍ ቲ ሳይን ኤን ኦሜጋ ኖት ቲ
ዲቲ የምትለየው ብቻ ነች። ስለዚህ ቢኤን አሁን እናንተካ 2 ኦቨር ቲ ስንት ነው? 2 ዘ ኢንተግሬሽን ፍሮም ቲ አፕ ቱ 0 ማለት ከ0 እስከ 2 ኤፍ ኦፍ ቲ ሳይን ኤን ፓይ ኦሜጋ ኖት ፓይ ነው። ስለዚህ ቲ ዲቲ ይሆናል ማለት ነው። ደሴም ፕሪንሲፕል እንጠቀማለን እስካሁን እንደተጠቀምነው ማለትም ምንድነው ይሄ በዚህ ይጠፋል። ከ0 እስከ 2 ኤፍ ኦፍ ቲ ቫልዩ አልተሰጠንም እንደ ኤ ኖት እና እንደ ኤን ማለት ነው። ስለዚህ ምን እናደርጋለን? ዲኮምፖዝ እናደርጋለን። ስለዚህ ቢኤን ማለት ምን ይሆናል ማለት ነው? ከ0 እስከ 1 ኤፍ ኦፍ ቲ ሳይን ኦፍ ኤን ፓይ ቲ ዲቲ ሲደመር ዘ ኢንተግሬሽን ከ1 እስከ 2 ኤፍ ኦፍ ቲ ሳይን ኦፍ ኤን ፓይ ቲ ዲቲ ይሆናል ማለት ነው። ስለዚህ ቢኤን ምን ይሆናል ማለት ነው? ይሄንን ኢንተግሬት ስታደርጉት ኤፍ ኦፍ ቲ ከ0 እስከ 1 ያለው ስንት ነው የተሰጠን? አንድ ነው የተሰጠን ቅድም እንደሰራነው ቲያችን ከ0 እና ከ1 ማለት ሲሆን ኤፍ ኦፍ ቲ 1 ነው። ስለዚህ 1 ሲባዛ ሳይን ኦፍ ኤን ፓይ ቲ ዲቲ ሲደመር ከ1 እስከ 2 ደግሞ ሲሆን ኤፍ ኦፍ ቲያችን ስንት ነው? 0። ስለዚህ ሳይን ኤን ፓይ ቲ ዲቲ። ስለዚህ ይሄ ቫልዩ 0 ነው። ምክንያቱም 0 ሲባዛ ሳይን 0 ነው። ኢንተግሬት ስናደርገው 0 ይሄ ቫልዩ ይቀረናል። ስለዚህ ኢንተግሬሽን ኦፍ ሳይን ደግሞ ምን ይሆናል? ማይነስ ኦፍ ኮስ ነው የሚሆነው። ስለዚህ ከ0 እስከ 1 ኢንተግሬት እቺ ሳይን ኤን ፓይ ቲ ቀረን ማለት ዲቲ ቀረን ያጠፍታል። ስለዚህ ይሄንን ኢንተግሬት ስናደርገው ምን ይሆናል? ቢኤን ቫልዩ ምን ይሆናል ማለት ነው? ምን ይሆናል ማለት ቢኤን ቫልዩ ማይነስ ኦፍ ኮስ ኤን ፓይ፣ ምክንያቱም ሳይን ኢንተግሬት ማይነስ ኮስ ነው፣ ኮስ ኢንተግሬት ደግሞ ሳይን ነው። ስለዚህ ማይነስ ኮስ ኤን ፓይ ቲ ኦቨር ኤን ፓይ ይሆናል ማለት ከስንት እስከ ስንት? ከ0 እስከ 1 ማለት ነው። ስለዚህ አሁን ዳይሬክትሊ ተኳት እሷን። ስለዚህ ቢኤን መጀመሪያ ስንት ነው የመጣለን? ማይነስ ኦፍ ኮስ ኤን ፓይ ቲ ኦቨር ኤን ፓይ ከ1 እስከ 0 ማለት ነው። ስለዚህ ተኩት ቢኤናችን ምን ይሆናል ማለት ነው? አንድ ስንተካ ማይነስ ኦፍ ኮስ ኤን ፓይ 1 ኦቨር ኤን ፓይ ሲቀነስ ማይነስ ኦፍ ኮስ 0ን ደግሞ ተካ ነው ኤን ፓይ ኢንቱ 0 ኦቨር ኤን ፓይ። ስለዚህ ቢኤናችን ምን ይሆናል ማለት ነው? ማይነስ ኦፍ ኮስ ኤን ፓይ ኦቨር ኤን ፓይ ማይነስ ኦፍ ማይነስ ፕላስ ይሆናል ኮስ ኦፍ ኤን ፓይ ታይምስ 0 0 ነው ኦቨር ኤን ፓይ ማለት ነው። ስለዚህ አሁን ቅድም እንዳለው የቅድሙን ኤክስ ዋይ ፕሌን እናምጣው። እዚህ ጋር ቫልዩ ምንድነው ብለናል? ይሄ 0 ነው፣ ይሄ ፓይ ነው፣ ይሄ ማይነስ ፓይ ኦቨር 2 ነው፣ ይሄ ፓይ ኦቨር 2 ነው። ስለዚህ አሁን የተጠየቅነው ምንድነው? ኮስ ኦፍ ኤን ፓይ የተባለው። ኮስ ኦፍ ኤን ፓይ ማለት ምን ማለት ነው? እዚህ ጋር ያለው ቫልዩ ማለት ነው። ማለትም እዚህ ጋር ያለውና እዚህ ጋር ያለው ቫልዩ ማለት ነው። ስለዚህ አሁን መጀመሪያ ይሄንን እንትን እናድርገው፣ ሲምፕሊፋይ እናድርገውና እንመጣበታለን። በዛ ኮስ 0 ስንት ነው? ኮስ 0 ማለት እዚህ ጋር ያለው ማለት ነው አይደል? ኮስ 0 1 ነው። ስለዚህ 1 ኦቨር ኤን ፓይ ሲቀነስ ኮስ ኦፍ ኤን ፓይ ኦቨር ኤን ፓይ። ስለዚህ ቢኤን ምን ይሆናል? 1 ኦቨር ኤን ፓይ የጋራ ብናወጣ 1 ኦቨር ኤን ፓይ ኢንቱ 1 ማይነስ ኮስ ኦፍ ኤን ፓይ ይሆናል ማለት ነው። አሁን ኮስ ኦፍ ኤን ፓይ ማለት ምን ማለት ነው? ኮስ ኦፍ ኤን ፓይ ማለት ምን ማለት ነው? ኮስ ኦፍ ኤን ፓይ ማለት ምን ማለት ነው ስትባሉ ምንድነው? ኮስ ኦፍ ኤን ፓይ ማለት እዚህ ጋር ኤን ኢንቲጀር ነች፣ እስከ ኢንፊኒቲ ይሄዳል። ስለዚህ አንድ ሲሆን እዚህ ጋር ኮስ ፓይ ይሆናል ማለት። ስለዚህ እዚች ጋር ያለው ቫልዩ ማለት ነው። ሁለት ሲሆንስ 2 ፓይ ማለት እዚህ ጋር ማለት ነው። 3 ፓይ እዚህ ጋር 4 ፓይ 5 ፓይ እያለ ይሄዳል። ስለዚህ ኮስ 1 ፓይ ማለትም ኮስ ፓይ ሲሆን እዚህ ጋር 2 ፓይ ሲሆን እዚህ ጋር ነው ማለት 3 ፓይ ሲሆን እዚህ ጋር ነው 4 ፓይ። ስለዚህ የኮሱ ቫልዩ ከዚያ አያልፍም እየተባለ ነው። እዚህ ጋር ሲሆን ቫልዩ ምንድነው ያለው? አንድ ነው ማለት ነው የኮስ ቫልዩ። እዚህ ጋር ደግሞ ሲሆን ማይነስ 1 ነው። ስለዚህ ምንድን እያደረገ ነው? ፍላክቹዌት እያደረገ በ1 እና በማይነስ 1 መሀል እየሆነ ነው ማለት ነው። ስለዚህ ምንም ይሄንን በምን የሚባል ፎርሙላ እንተኳለን? ማይነስ 1 ዘ ፓወር ኦፍ ኤን በሚል እንተኳለን። ምክንያቱም ይሄ ኤን አንድ ሲሆን ማይነስ ይሆናል። እዚህ ጋር አንድ ብትተኩ ኮስ ፓይ ማይነስ ነው። ሁለት ተኩ ማይነስ 1 ዘ ፓወር ኦፍ 2 1 ነው እዚህ ጋር ይሆናል። እሺ እዚህ ጋር ሁለት ተኩ ኮስ 2 ፓይ ስንት ነው? 1 ነው። ስለዚህ አንድ አይነት ናቸው ማለት ነው። ስለዚህ እቺን መጠን እዚህ ጋር እንተካለን። ስለዚህ ቢኤን ምን ይሆናል ማለት ነው? 1 ኦቨር ኤን ፓይ ኢንቱ 1 ማይነስ 1 ዘ ፓወር ኦፍ ኤን ይሆናል ማለት ነው። ኦኬ አሁን እዚህ ድረስ ከመጣን በኋላ አሁንም ይለያል። ምንድነው? ኤን ኢቨን ሲሆንና ኦድ ሲሆን አለ። ማለትም ቢኤን ቫልዩአችን በምን ዲፔንድ ያደርጋል ማለት ነው? ወይም እዚህ ጋር አንደኛው ኤን ኢዝ ኢኳልስ ኦድ ሲሆን፣ ይሄ ኦድ ሆነ ማለት ኤናችን ኦድ ሆነ ማለት 1 3 5 7 ሆነ ማለት -1 ዘ ፓወር ኦፍ ኦድ ነበር ማለት ምን ማለት ነው? -1 ዘ ፓወር ኦፍ 1 -1 ዘ ፓወር ኦፍ 3 -1 ዘ ፓወር ኦፍ 5 -1 ዘ ፓወር ኦፍ 7 እየሆነ በመጣ ቁጥር -1 ነው። -1 ዘ ፓወር ኦፍ ኦድ ነበር ከሆነ -1 ነው። -1 ዘ ፓወር ኦፍ ኢቨን ነበር ከሆነ 1 ነው። ስለዚህ አሁን እዚህ አምደ የተፈለው እዚህ ጋር ይሄ ኦድ ነው ተብሏል። ስለዚህ -1 ዘ ፓወር ኦፍ ኦድ ነበር ምንድነው? -1 ነው። ስለዚህ ስተኩት ምን ይሆናል? 1 ማይነስ ይሄ ምን ይሆናል? -1 ነው ማለት ነው።
ስለዚህ 1 + 1 2 ይሆናል ማለት ነው። ይሄ ፕላስ ይሆናል። ስለዚህ 2/n ፓይ ይሆናል ማለት ምን ሲሆን ኦድ ሲሆን። ሁለተኛው ደግሞ n ኢቨን ሲሆን አለ። እዚህ ጋር ምንድን ነው ያለው? -1 ዘ ፓወር ኦፍ ኢቨን ነምበር 1 ነው ብለናል አይደለ? ስለዚህ ጋር መጠን ኢቨን ነምበር ብንተካ 1 ነው የሚሆነው። ስለዚህ 1 ማይነስ ይሄ ሙሉ 1 ነው። ስለዚህ 1 - 1 ምን ይሆናል? 0 ይሆናል ማለት ነው። ስለዚህ 0/n ፓይ 0 ነው። ስለዚህ ኢቨን ነምበር ከሆነ n በቃ 0 ነው። ስለዚህ ለቢኤን ስንሰራ ኦድ ነምበሩን ብቻ ነው ኢምፕላይ የምናደርገው ወይም ደግሞ የምንጠቀመው ማለት ነው። ስለዚህ አሁን ኤንን አግኝተናል፣ ኤኖትን አግኝተናል፣ ቢኤንን አግኝተናል። ስለዚህ አሁን ምንድነው የምናደርገው? የትሪጎኖሜትሪክን ፎሪየር ኤክስፓንሽኑን ፎርሙን አምጥተን እሱ ውስጥ ቫሪያብሎቹን መተካት። የትሪጎኖሜትሪክ ፎሪየር ፋንክሽን ኤክስፓንሽን ፎርሙ ምን ይመስላል? ቅድም እንዳየን ኤኖት ሲደመር ዘ ሰሜሽን ፍሮም ኤን ኢዝ ኢኳልስ ቱ 1 አፕ ቱ ኢንፊኒቲቭ ኤኤን ኮስ ኦፍ ኤን ኦሜጋ ኖት ቲ ሲደመር ቢኤን ሳይን ኦፍ ኤን ኦሜጋ ኖት ቲ ይሆናል ማለት ነው። ስለዚህ አሁን ቫሪያብሎቹን ቀጥታ መክተት አለብን። ስለዚህ ኤኖታችን ስንት ነው? 1/2 ሲደመር በሰሜሽን ፍሮም ኢንፊኒቲቭ ኤን ኢዝ ኢኳልስ ቱ 1 ኤኤናችን ስንት ነው? 0 ነው ያመጣነው ቅድም ኤን 0 ነው ያመጣነው። ስለዚህ ሙሉ ቫልዩ 0 ነው ይጠፋል ማለት ነው። ስለዚህ ምን ሆነ? ቢኤን ቀረ። ቢኤን ራሱ ሁለት ኤክስ እንትን ያለው ሩል ሁለት ኤክስ እንትን ያለው ምንድነው የሚባለው? ሁለት አይነት ፎርም ነው ያለው። አንደኛው ኢቨን ሲሆን እና ኦድ ሲሆን ያለው እዚህ ጋር ቢኤን ኢቨን ሲሆን 0 ነው። ስለዚህ የምንጠቀመው ኦዱን ብቻ ነው። ስለዚህ ኦድ ሲሆን እሱንም ኢምፕላይ የምናደርግበት መንገድ አለ። እቺኛን እንዴት ነው ኦድ ሲሆን ኢምፕላይ የምናደርገው የሚለው ነገር አለ። ግን ቢኤን የምንጠቀመው ይሄን ቫልዩ ብቻ ነው። ስለዚህ 2/n ፓይ ሳይን ኦፍ ኤን ኦሜጋ ኖት ቲ። አሁን ኦሜጋ ኖት ራሱ ፓይ ነች፣ በኋላ እንተካታለን፣ ችግር የለም። ኦኬ አሁን እዚህ ጋር እንደዚህ ብለን ካስቀመጥን ለኢቭኑ ይሁን ለኦዱ ይሁን አናውቅም ቢኤን ቫልዩ። ስለዚህ ምን እናደርጋለን? እዚህ ጋር መተን ማለት ነው ዌር ትለኛ ኤን ኢዝ ኢኳልስ ቱ 2k - 1 ትላላችሁ ማለት ነው። ይሄ ለምን ኢምፕላይ የሚያደርግልን? ከዛን ዌር ኬ ማለት ኤን ኢንቲጀር 1 2 እያለ የሚቀጥል አንድን ተኩ እዚህ ጋር 2 ሲቀነስ 1 ይሆናል። ሁለትን ተኩ 4 ይሆናል። ሲቀነስ 1 3 ይሆናል። ስለዚህ የፈለጋችሁት ኢንቲጀር ቫልዩ ብትተኩ እዚህ ውስጥ በኬ ቫልዩ ቦታ ብትተኩ ኤን ምን ይመጣል ማለት ነው? ኦድ ነበር ይመጣል ማለት ነው። ስለዚህ እቺ ኦድ እንደሆነች ኤንን ያሳውቅልናል ማለት ነው። ስለዚህ አሁን የምንሆነው መጨረሻ ላይ f(t) ኢዝ ኢኳልስ ቱ 1/2 ሲደመር ለሰሜሽን ፍሮም ኤን ኢዝ ኢኳልስ ቱ 1 እስከ ኢንፊኒቲቭ 2/n ፓይ ሳይን ኦፍ ኤን ኦሜጋ ነው ስንት ነው? ፓይ ይሆናል ማለት ነው። ስለዚህ ዌር ኤን ኢዝ ኢኳልስ ቱ 2k - 1 ይሆናል ማለት ነው። ጨረስን ማለት ነው። ትሪጎኖሜትሪክ ፎሪየር ኤክስፓንሽን አገኘን። አሁን ምን ቀረ? አምፕሊቲዩድ ፌዝ ፎርም እንቀረን ማለት ነው። አምፕሊቲዩድ ፌዝ ፎርሙን ፈልጉን የተባለው። ስለዚህ አምፕሊቲዩድ ፌዝ ፎርሙ ደግሞ ከዚህ ምንም የሚለይ ነገር ብዙ የምትሰሩት ነገር የለውም። አምፕሊቲዩድ ፌዝ ፎርሙ ምን ይመስላል ለሚለው ጥያቄ አምፕሊቲዩድ ፌዝ ፎርማችን ምን ይመስላል ማለት ነው? f(t) ኢዝ ኢኳልስ ቱ a ኖት ሲደመር the summation from n ኢዝ ኢኳልስ ቱ 1 እስከ ኢንፊኒቲቭ ከn ኢዝ ኢኳልስ ቱ 1 እስከ ኢንፊኒቲቭ an cos ኦፍ n ኦሜጋ ኖት ሲደመር ፋይ ይሆናል ማለት ነው። እንደዚህ ነው የሚሆነው። ኦኬ ይሄን ካለም በኋላ አሁን ምንድን ማግኘት የሚጠበቅብን? እቺንና እቺ ማግኘት የሚጠበቅብን፣ ሌላው ነገር እንዳለ ጊቭን ነው። ስለዚህ ኤኤንን እንዴት እናገኛለን የሚለውን እኔ መጀመሪያ ኤኤን ማለት ምን ማለት ነው? አንደር ራዲካል ኦፍ ኤኤን ስኩዌር ሲደመር ቢኤን ስኩዌር ማለት ነው። ቅድም ባለፈው እንዳወራው። ስለዚህ ኤኤን ማለት አንደር ራዲካል ኤኤን ስኩዌር ስንል ኤን 0 ነው። ስለዚህ 0 ሲደመር ቢኤን ስንት ነው? አሁን ቢኤን ራሱ ሁለት እንትን ያለው ኦድ ሲሆንና ኢቭን ሲሆን፣ ስለዚህ አሁንም እንደ ቅድሙ የምንወስደው ኦድ ነው። ስለዚህ 2/n ፓይ ስኩዌር እና ነው። እቺ ስኩዌር በዚህ ጠፋች፣ ምክንያቱም ይሄ ቫልዩ የለም። ስለዚህ ኤኤናችን ምን ይሆናል ማለት ነው? 2/n ፓይ። ጨረስ። አሁን ምን ቀረን? ፋይ ቀረን ማለት ነው። ፋይ ደግሞ ማለት ማይነስ ኦፍ ታን ኢንቨርስ ኦፍ ቢኤን ኦቨር ኤኤን ማለት ነው። ስለዚህ ፋይ ማለት ማይነስ ኦፍ ታን ኢንቨርስ ኦፍ ቢኤናችን ስንት ነው? ቢኤናችን 2 ኦቨር አሁንም እዚህ ጋር የምንጠቀም ኦድ ቫልዩ ነው። ስለዚህ 2/n ፓይ ኦቨር ኤኤናችን ስንት ነው? 0። ስለዚህ አሁን ሁሌ ፋይ ቫልዩ ታን ስንሰራ ታን ኦፍ የሆነ ቫልዩ ኤክስ ነበረው ሲካፈል ለ0 ካለ ምን ይሆናል ማለት ነው? 90 ዲግሪ ማለት ነው አይደለ? ይሄ የታወቀ ነገር ነው ሁሌ። አሁንም እዚህ ጋር የሆነ ቫልዩ ነው ሲካፈል ለ0 ነው። ስለዚህ ፋይ ቫልዩአችን ምን ይሆናል ማለት ነው? ማይነስ 90 ዲግሪ ይሆናል ማለት ነው። ማይነሷ እዚህ ጋር ስላለች ማለት ነው። ኦኬ አሁን በዚህ ተጠቅመን ፌስ ፎርሙን እናስቀምጥ ማለት ነው። ኦኬ ስለዚህ አምፕሊቲዩድ ፌስ ፎርሙ ምን ይመስላል ማለት ነው? f(t)
ኢዝ ኢኳልስ ቱ ኤ ኖት ሲደመር ዘ ሰሜሽን ፍሮም ኢንፊኒቲቭ ኤን ኢዝ ኢኳልስ ቱ 1 ከአንድ እስከ ኢንፊኒቲቭ ኤኤን ኮስ ኦፍ ኤን ኦሜጋ ነው ስንት ነች? ፓይ ነች ሲደመር ፋይ ይሆናል ማለት ነው። ስለዚህ ኤፍ ኦፍ ቲ አሁን እያንዳንዱ እንተካ ኤ ኖት ቅድም አግኝተናል ስንት ነች? 1 ኦቨር 2 ሲደመር ዘ ሰሜሽን ፍሮም ኢንፊኒቲቭ ኤን ኢዝ ኢኳልስ ቱ 1 ኤኤን ናችን ስንት ነው? ኤኤን ናችን 2 ኦቨር ኤን ፓይ ኮስ ኦፍ ኤን ፓይ ሲደመር ማይነስ 9 ይሆናል ማለት ነው። ስለዚህ ቺን ከፈለግን አጥፍተን ማይነስ 90 ማድረግ እንችላለን፣ ችግር የለውም። ምክንያቱም ፖዚቲቭ ሲባዛ ኔጌቲቭ ኔጌቲቭ ነው። አሁን ይሄን አገኘን። አሁን ምንድነው መጨረሻ ላይ የሚጠይቀን ጥያቄ አንዴ እንትን አላጣትና ላሳያችሁ። ፔፐር ስንሰራበት ነበረችው። እዚህ ጋር ምንድነው የሚለን? ይሄን ከጨረሳችሁ በኋላ ኦብቴን ዘ አምፕሊቲዩድ ኤንድ ፌዝ ስፔክትራ ነው የሚለን። ስለዚህ አምፕሊቲዩድ እና ፌዝ ስፔክትራውን ስሩ ይላል። እሺ አምፕሊቲዩድ እና ፌዝ ስፔክትራው ማለት ምን ማለት ነው? መጀመሪያ አምፕሊቲዩዱን እንስራ። አምፕሊቲዩድ ስፔክትራ አምፕሊቲዩዱን እንስራ። የአምፕሊቲዩዱን ስንሰራ ሳሉ ነው የሚለን አይደለ? ኦብቴን ነው የሚለው። ስለዚህ ያገኛችሁትን የኤን ቫልዩ አምጥታችሁ መሳለሁ። ኤኤን ስንት ያመጣ ነው? ኤኤን ስንት ያመጣ ነው? ኤኤን ቫልዩአችን ኤኤን ኢዝ ኢኳልስ ቱ 2 ኦቨር ኤን ፓይ ያመጣ ነው። ይሄ የምንጠቀመው ይሄኛው ለአምፕሊቲዩድ ስፔክትራ ነው። ለፌዝ ስፔክትራ ደግሞ ፋይ ነው የምንጠቀመው። ፋይ ማይነስ 90 ነው ይመጣልን። በሁለቱም ኬዝ ግን ስንጠቀም ትዝ ካላችሁ የኢቭን ቫልዩን አልተጠቀምንም፣ የኦዱን ቫልዩ ነው የተጠቀምነው። ምክንያቱም ቢኤን የመጣልን ሁለት ቫልዩ ነው፣ ኢቭን ሲሆንና ኦድ የመጣልን እዚህ ጋር ማለት ነው። ይሄው ቢኤን የመጣልን 0 እና ኢቭን ሲሆንና ኦድ ሲሆን፣ ስለዚህ ስንሰራ የነበረው እስካሁን ኤ እና ፋይን ያገኘነው በዚህ ቫልዩ ነው። ስለዚህ ኤን የምንጠቀማት የኦድ ቫልዩን ብቻ ነው። ስለዚህ ለሁለቱ ዌን ኤን ኢዝ ኢኳልስ ቱ ኦድ ሲሆን ነው ማለት ነው። ስለዚህ መጀመሪያ አምፕሊቲዩድ እንስራ። እዚህ ጋር ምን አለ? ኤኤን ቫልዩ አለን፣ እዚህ ጋር ኤን አለን ማለት ነው። ኦኬ አሁን እዚህ ጋር ዌን ኤን ኢዝ ኢኳልስ ቱ 1 ሲሆን ማለት ነው። ኤን ኢዝ ኢኳልስ ቱ 1 ሲሆን ማለት ነው። ኦኬ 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 አሁን ዌን ኤን ኢዝ ኢኳልስ ቱ 1 ሲሆን ማለት ምን ማለት ነው? አሁን እዚህ ጋር ያለችው ኦኬ ሶሪ እዚህ ጋር ኤን ሳይሆን ኦሜጋ ነው ያለው እዚህ ጋር ኦሜጋ። ምክንያቱም የምናወዳድረው ምንና ምን ነው? የኤን ቫልዩን እና የአንጉላር ፍሪኩዌንሲ ቫልዩ የምናወዳድረው። ስለዚህ አሁን እዚህ ጋር ኦሜጋ ስንት ይመጣል? ፓይ ነው ይመጣል አይደለ? ስለዚህ ምን እናደርጋለን? እዚህ ጋር ፓይ አለ፣ 2 ፓይ አለ፣ 3 ፓይ አለ፣ 4 ፓይ አለ፣ 5 ፓይ አለ እያለ ይቀጥላል። ስለዚህ አሁን እዚህ ጋር የምንወስደው ግን እዚህ ጋር ኦሜጋ ማለት ምን አለ? ኤን አለች ፊት ለፊት። እዚህ ጋር እንዳየነው ስንሰራ ቅድም ምን ያደርጋል? እዚች ጋር ካያችኋት ኤን ኦሜጋ አለች፣ ኦሜጋ መጣለች። ስለዚህ ከፊት ለፊቷ ኤን አለች ማለት ነው። ስለዚህ እዚህ ጋር ምን እንጨምራለን? ኤን አለች ማለት ነው። እዚህ ኦሜጋ አለች ማለት ነው። ስለዚህ ኤን 1 ሲሆን 2 ሲሆን 3 ሲሆን እያለ ነው የምንሰራው ማለት። ግን እዚህ ጋር ኤን ኦድ ቫልዩ ተጠቀሙ ነው ያለው። ስለዚህ ይሄ አያገባው ኢቭኖቹ አያገባቸውም። ስለዚህ እዚህ ጋር እያለን የምንሰራው ኦድ ቫልዩ ነው የምንሰራው ማለት ነው። ስለዚህ የመጀመሪያው የምንሰራው ምን ሲሆን ነው? ኤን 1 ሲሆን 2 ኦቨር ፓይ ይሆናል ማለት ነው። 2 ኦቨር ፓይ ማለት ወዴት ነው? 2 ኦቨር ፓይ ማለት እዚች ጋር ብለን እናስባለን። 2 ኦቨር ፓይ። ቀጥሎ ደግሞ ኤን 2ን እንዘላታለን 3 ይሆናል። ስለዚህ 2 ኦቨር 3 ፓይ ከዚህ ያንሳል እንጂ ምክንያቱም 2 ኦቨር ፓይ እና 2 ኦቨር 3 ፓይ የቱ ያንሳል? ይሄኛው በጣም ትልቅ ነው። ስለዚህ ስለሚያንስ ዝቅ ይላል ትንሽ። ስለዚህ እቺ ጋር እንመጣና እዚች ጋር አካባቢ 2 ኦቨር 3 ፓይ ይሆናል ማለት ነው። ሶስተኛው ደግሞ ምንድነው? አሁንም እቺን እንዘላትን 5 እንተካለን። ስለዚህ 2 ኦቨር 5 ፓይ ይሆናል ማለት ነው። ስለዚህ እቺ ጋር እያነሰ ነው የሚመጣው ማለት ነው። 2 ኦቨር 5 ፓይ እየሆነ ይመጣል። ስለዚህ እያነሰ ነው የሚመጣው። መጀመሪያ 2 ኦቨር ፓይ ነበር፣ 2 ኦቨር 3 ፓይ፣ 2 ኦቨር 5 ፓይ። ስለዚህ እያነሰ ነው የሚመጣው። አሁን እያላችሁ ያሉት ወዴት እየተጠጋ ይመጣል? ወደ 0 እየተጠጋ ይመጣል ማለት ነው። ይሄ ምናችን ነው? አምፕሊቲዩድ ስፔክትራችን ነው። አሁን ደግሞ ፌዝ ስፔክትራውን እንሰራ። ኦኬ ፌዝ ስፔክትራውን ደግሞ ስንስል እዚች ጋር ምን ነው የምናወዳድረው? ፋይን እና ኤን ኦሜጋ ነው የምናወዳድረው ማለት ነው። እዚህ ጋር ቅድም ኤን ነበር፣ አሁን ደግሞ ፋይን ነው የምትነሱት ሁሌ ማለት ነው። አምፕሊቲዩድ ፌዝ ስፔክትራ ከተባላችሁ የአምፕሊቲዩድ እና የፌዝ ፎርሙን ታመጣላችሁ። ኤን እና ፋይን ፈልጋችሁ ከዛ መስራት ነው። አሁን ኤን እንትን ያገኘነው ፋይን ያገኘነው ሲሆን -90 ነው ያገኘነው። -90 ያገኘነው ግን ኤን ዲፔንድ አያደርግም ውጤት ማለትም በኤን ዲፔንድ አያደርግም። ኤን የፈለገው ቫልዩ ቢሆን -90 ነው የምንወስደው ማለት ነው። ስለዚህ እዚህ ጋር ምን አለች? ፓይ አለች፣ 2 ፓይ፣ 3 ፓይ፣ 4 ፓይ፣ 5 ፓይ እያለ ይቀጥላል። አሁን እንደቀደሙ ኢቭኖቹን አንወስደው ምክንያቱም ኦድ ቫልዩ ነው የተባለው።
ይሄ ግን ለየት የሚያደርገው ምንድነው? ለፓይም ለስሪ ፓይም ለፋይቭ ፓይም ለሁሎቹ እንዳለ አንድ አይነት መልስ ነው። -9 ነው የመጣው። ከፊት ለፊት እዚህ ጋር ኤን የለችም። ኤን ብትኖር ኖሮ ይለዋወጣል ባሉ። እዚህ ጋር ምንም ነገር የለም። ስለዚህ ፓይ ላይ ምን ይሆናል ማለት ነው? ማይነስ እዚህ ጋር -9 እንበላት ናቺ ሁሉም አንድ አይነት ስለሆነ እዚህ ጋር ፓይ 3 ፓይ ላይ መነሳው 5 ፓይ ላይ መነሳው 7 ፓይ ነው እዚህ ጋር እንደዛ 9 ፓይ ምናምን ያለ ይቀጥላል ማለት ነው። ስለዚህ አምፕሊቱድ እና የፌዝ ስፔክትረም ነው ማለት ነው። በቃ ስለዚህ አሁን እዚህ ጋር ሰመሪ ስንሰራ ምንድነው ያደረግነው? መጀመሪያ ፎሪየር ሲሪስ ስትባሉ ኤግዛምፕል ሲሰጣችሁ ይሄ ነበር የሰጣችሁ ኤግዛምፕል ስኩዌር ዌቭ ዌት ነበር የሰጣችሁ። ስለዚህ መጀመሪያ የምትፈልጉት ምንድነው? ትሪጎኖሜትሪክ ፎሪየር ኤክስፓንሽን ስሩ መጀመሪያ እንዲመቻችሁ። ትሪጎኖሜትሪክ ፎሪየር ኤክስፓንሽን ስትሰሩ መጀመሪያ ፎርሙን ጻፉት። ፎርሙ ይሄ ፎርሙን ካገኛችሁት በኋላ ምንድነው የምታደርጉት? ኤኖትን ፈልጉ። ኤኖት ማለት ኤፍ ኦፍ ቲ ታወጣላችሁ። ኤፍ ኦፍ ቲ ከወጣች በኋላ ይሄ ነው አንድ ሲሆንና ከ0 እስከ 1 ነው፣ ከ1 እስከ 2 ደግሞ 0 ነው። ይሄን ካገኛችሁ በኋላ ኤኖትን ፈልጉ። ኤኖት ማለት በዚህ ፎርም አግኝታችሁ በቃ ኢትስ ማተር ኦፍ ሰብስቲቱሽን ኤኖትን ታገኛላችሁ ማለት ነው። ቀጥሎ ኤኖትን ካገኛችሁ በኋላ ቀጥሎ ምን ትፈልጋላችሁ? ኤኤን ትፈልጋላችሁ ማለት ነው። ኤኤናችን መጣ። የሚለየው ከኤኖት ምንድነው? ኮስ መጨመርና እዚህ ጋር 2/t መጨመር ነው። ጋር እሱንም ትሰራላችሁ። ከዛን ሁሌ ግን 0 አይመጣም። ኤኤን በእኛ ኬዝ ነው 0 የመጣው እንጂ 0 የማይመጣበት ኬዝ አለ። ስለዚህ ኤኤናችን 0 መጣ ማለት ነው። ኤኤናችሁን ካገኛችሁ በኋላ ቢኤንን ትፈልጋላችሁ። ቢኤን እና ኤን የሚለያዩት ምንድነው? ቢኤን ላይ ሳይን ነው የምንጠቀመው፣ ኤን ላይ ደግሞ ኮዝ ነው የምንጠቀመው። ከዛን ቢኤንን ተጠቅማችሁ የቢኤን ፎርሙላ ተጠቅማችሁ ቢኤንን አገኛችሁ። ቢኤን የመጣልን ፎርሙላ አለ። ቢኤን ሁለት ፎርሙላ መጣልን፣ ኦድ እና ኢቭን ፎርሙላ። ኦድ እና ኢቭን ሲሆን ብሎ ሁለት ቫልዩ መጣልን ማለት ነው። የመጣልን ቫልዩ ታዲያ መሰላችሁ የቢኤን ቫልዩ መጣልን። ኦኬ ይሄው እዚህ ጋር ነው መሰለኝ፣ እዚህ ጋር ነው መሰለኝ፣ እዚህ ጋር ነው ወረቀቱ ተምታታብኝ። ብቻ የቢኤን ቫልያችሁ ኦድ ሲሆንና ኢቭን ሲሆን ይመጣላችኋል። ስለዚህ ቢኤን ኦድ ሲሆንና ኢቭን ሲሆን ብላችሁ ሁለት ትሰራላችሁ ማለት ነው። ከዛ በኋላ እሱ ለምሮ ቢጠቅማችሁ ኤፍ ኦፍ ቲውን ለአምፕሊቱድ እና ለፌዝ አምፕሊቱድን ፌዝ ስፔክትራውን ስትሰሩ ኦድ እና ኢቭን ብላችሁ መከፋፈላችሁ ይጠቅማችኋል። አምፕሊቱድ ፌዝ ስፔክትራውን ብታስቀምጡ ይጠቅማችኋል። ይሄ ምኑ ነው? አምፕሊቱድ ፌዝ ፎርም ነው። ሶሪ ቢኤን እንትኑ ትሪጎኖሜትሪክ ፎሪየር ኤክስፓንሽን ነው። ይሄው ትሪጎኖሜትሪክ ፎሪየር ኤክስፓንሽን ነው። ትሪጎኖሜትሪክ ፎሪየር ኤክስፓንሽን እንደዚህ ይመጣል። ይሄን እንደዚህ ካስቀመጣችሁ በኋላ በ2k - 1 አድርጋችሁ ካስቀመጣችሁ በኋላ ቀጥሎ አምፕሊቱድ ፌዝ ፎርም ትፈልጋላችሁ። አምፕሊቱድ ፌዝ ፎርም ስትሰሩ ኤን እና ቢኤን ኤን እና ፋይ ነው የምትፈልጉት። የኤን ቫልዩ አለ፣ የፋይ ቫልዩ አለ። ሁለቱን ካስቀመጣችሁ በኋላ በዚህ ፎርም ታስቀምጣላችሁ ማለት ነው። ከዛ ቀጥሎ አምፕሊቱድ ትሰራላችሁ። አምፕሊቱድ ስፔክትራውን ሰሩት በምኑ ነው? እዚህ ጋር ስፔክትራ አለ። አምፕሊቱድ ስፔክትራውን ሰሩት በምንድን ነው? ኤኤን ቫልዩ ተጠቅማችሁ ነው። ፌዝ ስፔክትራውን ሰሩት በፋይ ተጠቅማችሁ ነው። ከዛ ሁለቱን ታስቀምጣላችሁ፣ ጨርሳችሁ ማለት ነው። ስለዚህ ለዛሬ የነበረን ቪዲዮ ይሄኛው ነው። ከዚህ በኋላም እውነቱን ለመናገር ብዙ ቪዲዮዎችን እንሰራለን ብዬ እገምታለሁ እና ያልገባችሁ ነገር ካለም ሜቢ መሀል ላይ ስሰራ ካልኩሌሽን የሳትኩት ነገር ካለም ኮመንት ላይ በማስቀመጥ በኮመንት ማውራት እንችላለን። እና ደግሞ አንድ መርሳት የሌለባችሁ ነገር ሰብስክራይብ ማድረግ እንዳትረሱ። ምክንያቱም ሰብስክራይብ ስታደርጉ ብዙ ቪዲዮዎች ታገኛላችሁ ለኤሌክትሪካል ተማሪዎች እንዳለ ማለት ነው። ወደፊትም ለሲቪሎች፣ ለሜካኒካሎች፣ ለሁሉም እንመጣለን። ግን በአሁን ሰዓት ለኤሌክትሪካሎች ነው የምሰራው። ስለዚህ ኤሌክትሪካሎች በአጠቃላይ ላይክ ይሄን ብቻ ቪዲዮ አይታችሁ ካለፋችሁ ሰብስክራይብ ካላደረጋችሁ ሌላ ቪዲዮ አታገኙ። ራሳችሁን አፕዴት አድርጉ። ብዙ አይነት ቪዲዮዎች እንሰራለን ለሁሉም፣ ለሰከንዲሮችም፣ ለሰርዲሮችም፣ ለፍሬሾች፣ ለአንደኛ ዓመቶች ሰከንድ ሴሚስተር ላይ ስገቡ ፕሪ ከመረጣችሁ በኋላ ስገቡም ለሁላችሁም እንሰራለን። ስለዚህ ይሄን ደግሞ ከፈለጋችሁ ምን ማድረግ አለባችሁ? ሰብስክራይብ ማድረግ አለባችሁ። ላይክ አድርጉልኝ። በጣም ወዳችኋለሁ። አይ ሆፕ በጣም እንደረዳችሁ በጣም እገምታለሁኝ። ሌላም እንድሰራላችሁ የምፈልገው ጥያቄ ካለ በፎሪየር ሲሪስ ፎርም በዚህ መሰረት ሌላ ኤግዛምፕል እንድሰራላችሁ ከፈለጋችሁ ኮመንት አድርጉልኝ ከታች። ችግር የለውም፣ አብረን እንሰራዋለን። ቻው።